ፖራዲያና ማንታ ዛሬ የሙጥኝ ለሚል ሰው እንደዚህ ሆነለታል እግዚአብሔር ያንዳንዳችንን ያገኘናል ሪባጋዲና ማሳታ ካቫዲያ ሸሬሬቤዲያስ ሪሪቢዲጋዲና አንታራዲያስ ሴፕሬጀሌቤዲጋስ እግዚአብሔር እግዚአብሔር ማሊቫኒያ ሶፕራዳጂላ ቫጋዲያስ ስርካታችን አንተ ነህ ደስታችን አንተ ነህ እንደዛን እንደመጀመሪያው ጊዜ መጀመሪያ እንደነካህ ወደ ቀድሞ ፍቅራችን እንድትመልሰን ወይሎ ታካቫዳ ሺባራዲያስ ሌላበረላ ቫጋዲና ማራቫኒያ ሪዳ ቫጋዲ ካጂሌቤሬሌቤሬሌቤዲያስ እግዚአብሔርን የሙጥኝ በሉ ዛሬ እንዳትለቁት ሌላ ዲጃኒ ቫዲያስ ፕሮግራም እስኪ ያልቅ አይደለም የምፈልግ እስካገኘህ ነው የምፈልግ የኔ ጌታ እፈልጋለሁ ካልኩ እስካገኘህ ነው የምፈልግ ሪቫ ዳሃጂና ማሳካ ፖራዲየራ ለባስ ስፈልግ ዋ
ሃሌሉያ ክብር ለእግዚአብሔር ይሁን። እዚህ ቤተክርስቲያን ትናንትና ነው ማገልገል ጀመርኩት፣ ግን ልክ እንደ ቤተክርስቲያኔ ነው የሚሰማኝ። ምክንያቱም የቤተክርስቲያን መሪዎች፣ ሽማግሌዎች፣ ፓስተር እንደዚሁም ወንጌላውያን ልክ የተቀበሉኝ እንደራሳቸው አገልጋይ አድርገው ስለሆነ እኔም ደግሞ እንደ ቤተክርስቲያኔ ሆኜ ነው የቀረብኩት። እግዚአብሔር ይባርካችሁ። አሁን ሁላችንም እንቆማለን። አምልኮ መሪዎች መጣችሁ፣ የትናንትናውን መዝሙር ብትዘምሩልኝ። አንተ ታላቅ ነህ፣ የስምህ ክብር ታላቅ ነው የሚለውን መዝሙር እንዘምራለን። ክብር ለኢየሱስ ይሁን። ስንቶቻችሁ በጌታ ደስ ይላችኋል? እግዚአብሔር ይባረክ። የደስታችን ምንጭ እግዚአብሔር ነው። እግዚአብሔር ትልቅ ነው፣ ደግሞ በመካከላችን ነው። አጠገባችሁ ላለው ሰው መንፈስ ቅዱስ እዚህ አለ ብላችሁ ንገሩት። አዎ እዚህ አለ። ጌታ ይባረክ። አይኖቻችንን ጨፍነን እጆቻችንን ዘርግተን በመንፈስ ከጌታ ጋር እንገናኝ። ሃሌሉያ። ትልቅ እግዚአብሔር፣ ኃያል እግዚአብሔር፣ ብርቱ እግዚአብሔር፣ ያለህና የነበርክ የምትኖር እግዚአብሔር ኤልሻዳይ ሆይ እናመሰግናለን። በዚህ ስፍራ በሙላት ስላለ መንፈስ ቅዱስ መገኘትህ በዚህ ስፍራ ስላለ እናመሰግናለን። ሃሌሉያ
እሺ ብሏል አንተ እግዚአብሔር ሆይ እንዳንተ ያለ ማንም የለም እግዚአብሔር ሆይ እንዳንተ ያለ ማንም የለም እግዚአብሔር ሆይ እንዳንተ ያለ ማንም የለም እግዚአብሔር ሆይ እንዳንተ ያለ ማን አንተ ታላቅ ነህ የስምህ ስልጣን አንተ ታላቅ አንተ ታላቅ ነህ የስምህ ስልጣን ታላቅ ነው አንተ ታላቅ ነህ የስምህ ስልጣን አንተ ታላቅ አንተ ታላቅ ነህ የስምህ ስልጣን ታላቅ ነው አንተ ታላቅ ነህ የስምህ ስልጣን ታላቅ ነው እግዚአብሔር ሆይ እግዚአብሔር ሆይ እንዳንተ ያለ ማን እግዚአብሔር ሆይ እንዳንተ ያለ ማንም የለም አንተ ታላቅ አንተ ታላቅ ነህ የስምህ ስልጣን ታላቅ ነው አንተ ታላቅ ነህ የስምህ ስልጣን አንተ ታላቅ ነው የስምህ ስልጣን ታላቅ ነው አንተ ታላቅ ነው የስምህ ስልጣን ታላቅ ነው ወገባችሁን የሚያማችሁ ደግሞ ትካሻችሁን የሚያማችሁ እጃችሁ ወደ ላይ ማንሳት የማትችሉ ጉልበት ከአጥንትና ከጅማት ጋር በተያዘ የሚያማችሁ ስጃችሁን አሳዩኝ። እናንተ ወደዚህ በቀተላላችሁ ጸልያለን ጌታ ዛሬ ይፈውሳችኋል። ኑ ወደዚህ። ሃሌሉያ። የክብር መንፈስ ስም ይባረክ። እግዚአብሔር ሆይ ስም ይክበር ለዘላለም ከፍ በል። ክርስቶስ ትናንትና ዛሬ እስከ ዘላለም ያው አይለወጥም። አሜን። ትናንትና ይፈውስ ነበር ዛሬም ይፈውሳል ወደፊትም ይፈውሳል። አሜን። ስለዚህ ይህን ፈውስ የምትቀበሉት ከጌታ ነው። አሜን። ጌታ ደግሞ ቸር ነው። አሜን። ሰጪ ነው። ይሰጣል። ስለዚህ ዛሬ ይህ ለዘመናት ያስቸገራችሁ በሽታ ሁሉ ከላችሁ ላይ ተነቅሎ ይሄዳል። አሜን። አሜን ነው። ለጸልይላችኋለሁ ከጸለይኩላችሁ በኋላ አንድ መዝሙር እንዘምራለን። ምን አይነት መዝሙር ነው የምታዘምረው? አዎ ና ያሸበሸብን እግዚአብሔርን ያከብርን እንዘምራለን። ለምን ሰተፈወስን? ክብር ለኢየሱስ ይሁን። ፈውስ እኛ
የልጆች እንጀራ ነው። ጌታ ሰጥቶናል። በመገረፉ ቁስል ተፈውሰናል። አያችሁ ፈውስ አንዳንድ ሰዎች እግዚአብሔር እንደሚፈውስ ያውቃሉ። ምክንያቱም ፈዋሽ ስለሆነ ሁሉን ቻይ ስለሆነ ግን የማያውቁትና የሚጠራጠሩት ነገር እኔን ይፈውሰኛል ወይ ብለው ወደ ራሳቸው ሲያመጡ አው ይፈውስሻል ይፈውሳል። ለምን ፈውስ ለኛ እግዚአብሔር ፈቃድ ባይሆን ጀርባውን ለጅራፍ አሳልፎ አይሰጥም ነበር። እንደገና ደግሞ ይሄ የሱ ፈቃድ ባይሆን በምድር ላይ ሲመላለስ ያን ሁሉ ሰው ባልፈወሰም ነበር። ፈውስ የጌታ ፈቃድ ባይሆን ኖሮ ለአማኞች በሙሉ ይህን ስጦታ ባልሰጠም ነበር። እዚህ እናንተ አሁን ወደዚህ የመጣችሁት ልትቀበሉ ነው። ኦልሬዲ ተሰጥቷችኋል። የእናንተ ጌታ ዋጋ ከፍሎላችኋል። የምትከፍሉት ነገር ምንም የለም። አንድ ጊዜ አንድ ሰው እግዚአብሔር ይፈውሰሃል ስለ ቀላል በቀላሉ መሰለ እንዲህ 4000 ብር እኮ አውጥቼ ምንም አልተፈወስኩም አለ። ሚሊየንም አውጣ ያኛው ምንም አያርግም። ነገር ግን ኢየሱስ ከዛ በላይ በሆነ በደሙና በስጋው በመገረፉና ደሙን አፍስሶ እናንተን ፈውስ ፈወሰ። የዛሬ 2000 ዓመት አሁን መቀበል ብቻ ነው። ደህንነት እንደተቀበላችሁ ፈውስንም እንዲሁ መቀበል ብቻ ነው። አሜን ነው። በቃ የሚያማችሁ ላይ እጃችሁን አርጉ። ቀኝ እጃችሁ ጸልያለሁ። እናንተ ደግሞ እጆቻችሁን ዘርጉ። ተስማምተን አብረን ጸልያለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስልጣን ይሄ በሽታ በወገኖች ላይ ያለ ደዌና ህማም በአሁን ሰዓት በጌታ በኢየሱስ ስም የተነቀለ ይሁን። በስም ስልጣን በኢየሱስ ስም ይነቀል። ከዚች ደቂቃ ጀምሮ ከላያቸው ላይ ስለተነሳና ስለተነቀለ አመሰግናል። ክብርና ምስጋና ሁሉ ለስሙ ይሁን። በጭብጨባ በልታል እግዚአብሔር ሃሌሉያ። አሁን እግዚአብሔርን በደንብ በቃ ያሸበሸባችሁ በደንብ ባርጋችሁ ጌታን ታመሰግኑታላችሁ። ለምን ፈውስን ተቀበላችኋል። ከዛ በኋላ መፈወሳችሁን ታረጋግጣላችሁ። ትሞክሩታላችሁ ጉልበታችሁንም ወገባችሁንም የሆነውን ነገር። እግዚአብሔር ይባረክ። እሺ እንዘምር። ፈታቴን አውጃለሁ ለጠላቴ ነግረዋል። በበጉ ፊት ሆናል የድል ዜማና ዜማለሁ። በህዝቡ ፊት አቁሞኛ ራሴን በዘይ ቀብቶኝ አከብረው ዘንድ ይገባኛል። አሜን ሹሸባ። መፈታቴን አውጃለሁ ለጠላቴ ነግረዋል። በበጉ ፊት ሆናለሁ የድል ዜማና ዜማለሁ። በህዝቡ ፊት አቁሞኛ ራሴን በዘይ ቀብቶኛ አመልከው ዘንድ ይገባኛል። አሜን የታልልር ታጨብጨባ ለኢየሱስ የሚገባ ለከፈለው እዳችን ለአዳናት ነፍሳችን በሰማይ በምድር ምስጋና እሱ አምላካችን ነውና ጨለማውን የገፈፈው ክብር ምስጋና ይድረስ የምንጠብቀው ደስታት ይክበርልን አምላካት። መፈታቴን አውጃለሁ ለጠላቴ ነግረዋለሁ። በበጉ ፊት ሆናለሁ የድል ዜማና ዜማለሁ። በህዝቡ ፊት አቁሞኛ ራሴን በዘይ ቀብቶኛ አከብረው ዘንድ ይገባኛ። በልርታ መጭብጨባ እስኪ የታለ ልርታ ጭብጨባ ለኢየሱስ የሚገባ ለከፈለው እዳችን ለአዳናት ነፍሳችን በሰማይ በምድር ምስጋና እሱ አምላካችን ነውና ጨለማውን የገፈፈው ክብር ምስጋና ይድረስ የምንጠብቀው ተስፋች ይክበርልን አምላካችን። አሆ እንዳይን ብሌ አሆ እንዳይን ብሌ አሆ እንዳይን ብሌ ትጠብቀናለ። አሆ እንዳይን ብሌ አሆ እንዳይን ብሌ አሆ ኢየሱስ
ክብር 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 ለአብ ለወልድ ለመንፈስ ቅዱስ ሃሌሉያ ኢየሱስ ይባርክ ኢየሱስ ይባርክ ብሎ አሁን ታማችሁ ለመጣችሁት ድሮ ማድረግም አትችሉትን ነገር አርጉ ወገቡን የሚያመው ጎንበስ ቀና ይበል እጁን የሚያመው ወደ ላይ ያንሳ ወደዚህ ወደዚህ በሉና በደንብ አረጋግጡ ሃሌሉያ ክብር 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 ሃሌሉያ ኢየሱስ ይባርክ ስም ይባርክ ስም ይባርክ ስም ይባርክ ስም ይባርክ ስም ይባርክ ስም ይባርክ ሃሌሉያ ሃሌሉያ እሺ አባቴ ተባረክ አሁን ሞክራችሁታል አይደል የለም የምትሉ ቀኝ እጃችሁን ከፍ አድርጉና ሳዩ በሉ ከፋር ከፋር ጉድ ከፋር ጉድ ከፋር ጉድ ከፋር ሃሌሉያ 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 ኢየሱስ ስሙ ይባረክ ተዘላለም ከፍ በል ጌታ ተመስገን ማይክን እስቲ ምንሽ ነው እግዚአብሔር ይፈወሰሽ ጉልበቴ ጉልበቴ ወገቤ ኩልበትሽን ወገብሽን ያምሽ ነበር ደስንት ጊዜ ታመምሽ አረ ብዙ አመት ሆነ ብዙ አመታት ብዙ አመት አሁን ሞክርሽው በደንብ እስቲ ኮምፓስ ቀና ላይ መንበርከክ ብቻ ስለኛል ሁሌ መንበርከክ ነው ያቃተኝ ጌታን ማመሰግንበት አንበርክኬ በቃ እሱ ነው ያቃተኝ በቃ እስቲ ክብር ለጌታ ለኢየሱስ ሌላ እስቲ ኢየሱስ ጌታ ነው አሜን ኢየሱስ መሪ ነው አሜን ለብዙ አመታት ወገቤን ታመሜ ነበር በጣም የምሰራው ስራ በጣም ኃይለኛ ስራ ነው የቁም ስራ ነው የምሰራው ቆሜ ነው የምሰራው ሼፍ ነኝ ግን ጎንበስ ብዬ አንድ ወጥበሻ እንኳን አላነሳም ነበር በጣም እየተሳቀኩ ነበር የማነሳው በመቋም በምንም በምንም በፈይ ቤቱ ባፈራው ነገር ሁሉ ነገር አደረግ ነበር ግን እኔና እግዚአብሔር ነው የምንተዋወቀው በጣም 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 ካቅሜ በላይ ነበር ያለቅሳለሁ እኔ ነው ስራ እየሰራሁ ጎንበስ ብዬ አንድ ነገር ድስት እንኳን ነዚህ ብዬ ማንሳት ያቅተኛል ግን ተሳቅቄ ስራዬ ስለሆነ በጣም ተቸግሬ ነበር አሁን ግን ስገና ስመጣ የሆነ እንደሚስማር ነገር እዚህ ጀርባዬ አካባቢ ላይ ወጋ አደረገኝ ኦ ጌታ ሆይ ዛሬ ልታድነኝ ነው መሰለኝ እንዴት ነው ዛሬ ካቅም በላይ ወጋኸኝ ምንድን ነው ለተሽራይ ነው መስለኛል ይያልኩኝ ነው መጣሁት መጥቼ ቁጭ ብዬ የሆነ ነገር ጀርባዬ ላይ ቀበቶ የተፈታ መስሎኝ እንደዚህ ብዬ ጀርባዬን አየሁ ደና ነው የሆነ ሰው ከኋላዬ ማለ ይነዝረኛል አሁንም ማየት ይችላል ላብ ነው አሁን ሱሬ የተበላሸ ነው ብዬ ነበር ላብ በጣም ውስጤ እንቆረቆራለሁ እዚህ በኩል በጣም በኃይለኛው እና እንደማባነን ነገር አደረገኛው መጥቼ እዚህ ከቆምኩ በኋላ ጸሎት ካደረገ በኋላ አሁን ጎንበስ ቀና ስል ያ የሚወጋኝ ያ የሚወረኝ በሙሉ የለም ኢየሱስ ጌታ ነው አሜን ጨርሶ ይምራል የሞተን የሚያድን ኢየሱስ ኢየሱስ አሁን ይኸው ይሽከረከራለሁ አሜን ኢየሱስ ጌታ ነው ክብር ለኢየሱስ ክብር ለኢየሱስ ክብር ለኢየሱስ ጌታ ይባረክ እሺ ኢየሱስ እኔ የሚያመኝ ወገቤንና እግሮቼን ያመኛል በፊት ነርቭ ያመኛል የኖረ ነው እሱ አሁን ደግሞ ተጨማሪ ወገቤን አመመኝ ወገቤን ሲያመኝ ሐኪም ቤት ሄድኩኝ ሲሄድ መርፌ ስወጋ አጉል ቦታ ወጉኝ መሰለኝ እግሬንም ወገቤንም ጭምድድ አድርጎ ያዘኝ ከዛ በኋላ ይሄውና ዛሬ እዚህ እንደገና ያው መጣሁ ስመጣ ጧት ትንሽ ያመመኝ ያስነከሰኝ ነበር አሁን እዚህ ስመጣ ጸሎት በሚደረግበት ጊዜ አሁን በሚመለክበት ጊዜ ሰላም አገኘው እግዚአብሔር የተመሰገደ ይሁን አሁን ምንም አይሰማሽ ፈውሶኛል እግሬንም ወገቤንም ሁሉ ፈውሶኛል እግዚአብሔር ስሙ ይባረክ ክብር ለጌታ ለኢየሱስ ክብር ለኢየሱስ ክብር ለኢየሱስ ማን ነው ሌላም ይመሰክር ይመሰክር ሌላ እስቲ እሺ እኔ ብዙ ጊዜ ነው እዚህ አላርት እየታከምኩ ነው እጄ እንደዚህ ቀጣይልም
እጅሽ? አሁን ቀጥቀኝ እጂ ከዚህ ጋር ኩል እንደዚህ ቀጣይልም አይደረግ። አሁን ቀጣለ እጂ እንደገና ወገቤን ደሞ በጣም ያመኝ ነበር። አሁን ጎንበስ ቀና ብዬ አሁን ጎንበስ ቀና ማለት ትቻለሽ? አዎ እጄም ቀጣለ ወገቤም እግዚአብሔር ፈውሷል። ወገብሽን ለካከሽ። አረ ኢየሱስ ጌታ ነው። ሃሌሉያ ክብር ለኢየሱስ ይሁን። እዛስ ያችን እት እንቴ አርካጎ ከነና እኮ በቱሬ ማናኪሚስ እና ኮፍታ ኢየሱስ ብቻ ለማርፊን ኮስ አኪሚን ኮስ እንጀሬ ጋሩራን ነው ኮሙሉና ብኩባ ሚሊኮን ኩን ጻባረ ጋፋን እጥከውና ብኩባ ኢየሱስ ኮፍታ ለነማ ፈየረ ኢየሱስ መቃን ሳልፋል። ሃሌሉያ ሃሌሉያ። እጄ ያመኝ ነበር፣ በጣም ያመኝ ነበር። አኪም ቤቴ ማለደም አኪም ቤቴ አንተ ነው ይያልኩ ዛሬ ወደዚህ መጣሁት። እግዚአብሔር ፈውሰኝ ፈውሰን ተቀበልኩት ያለ። አሜን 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 አሜን። ማን ነው ሌላ የሚፈውስ? ለጌታ ክብር። እሺ እሷ ሁሉም ሰው ነው የተፈወሰው ዛሬ። አሜን እግዚአብሔር ይባርክ። አንቺም ተፈውሰሻል። አሜን። አይ ኢየሱስ ጌታ ነው። አንቺም ተፈውሰሻል። በግራ ተፈውሰዋል። እንግዲህ ስንቱን እናስመሰክራለን። አንድ ሁለቱን ሰማና እንጨርሳለን። እሺ በዚህ በቀኝ እግሬ በኩል ከዚህ ከመቀመጫ የጀምሮ ቁጭ ብዬ ስነሳ በቃ እንዲጥፍ አርጎ ነበር ሚዘኝ። በዚህ በኩል እንዲቀና ማለት አልችልም። እዚህ ጋር ሽንቅቅ አርጎ ይዘኝ ነበር ሰሞኑ ማለት ነው። እና አሁን መጣሁኝ። ይኸው ደህና ነኝ። ሞክሬዋለሁ፣ ተፈውሻለሁ። እስቲ ክብር ለጌታ ለኢየሱስ። ክብር ለንጉሥ፣ ክብር ለንጉሥ። እኔ እጄን ነው የሚያመኝ በጣም። እሺ እና ይሄ እግሬ ነው። ይሄ ጭንቅላቴ ደግሞ በጎኑ ይጮህብኝ ነበር። እሺ አሁን ድምጹ አይሰማኝም፣ ግን እግሬ ደህና ነኝ በጣም። እጄም ደህና ነኝ። ጆሮሽም ሄዷል? ጆሮሽም ተፈውሷል? አዎ ክብር ለኢየሱስ ይሁን። ጆሮ የማይሰማ ሰው አለ? እሺ ተናገር። እኔ ጤነኛ ነኝ፣ ምንም አላመመኝም። ግን ለእናቴ የመጣሁት እናቴ ቸርች ቀረች። አሁን እራሷ ማማት ነው። እጇ ምናምን ወገቧን ያማታል። በእኔ በኩል እሷን ከደረሳ ብዬ ነው የመጣሁት። ለእሷ እንድትጸልይ ይፈልጋል። ሃሌሉያ ጌታ እግዚአብሔር ሆይ ስምህ ይባረክ። ከራስ ጸጉሯ እስከ እግር ጥፍሯ ድረስ በአሁን ሰዓት በጌታ በኢየሱስ ክርስቶስ ስም ያንተ እጅ እንዲዳሳ ጸለይ። በኢየሱስ ስም ጌታ ሆይ ስለ ነካሃት እናመሰግናለን። አሜን። እሺ እዛ ጋር ምስክርነት። እግዚአብሔር ስም የተመሰገነ ይሁን። ዛሬ የኔ ቀን ነው። እግዚአብሔር ስም ይባረክ። እኔ አኪም ቤት ነው የመጣሁት። መድኃኒት እየወሰድኩ ነው። በዚህ በቀኝ በኩሌ በጣም ነው የሚያመኝ። እጄ ይዝላል፣ ያመኛል። ባለፈው እንዳውም አይመራ ገብቼ መድኃኒት ተሰጥቶኝ ነው መድኃኒት እየወሰድኩኝ ነኝ። ጎንበስ ብዬ ጫማ ማድረግ አልችልም። እዚህ ወደ ቂጤ አካባቢ ይወጋኛል፣ ይነዝረኛል። ይሄ እግሬ ባላንሴን አይጠብቅም። እንደዚህ ስቆም አሁን ጎንበስ ቀና ስል ነው ያልኩት፣ ቁጭ ብድግ ስል ነው ያልኩት። ምንም ነገር የለም። እግዚአብሔር ይመስገን። ሰላሙን የሰጠኝ ጌታ ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ። ክብር ለጌታ። እግዚአብሔርን ክብር የምናገር ብቻ አይደለሁም። በጣም እኔ ቃላቶች ነው የሚያቅተኝ። አሜን። ወደ 3 አመት ነው ስጨነቅበት የነበርኩት። ሰላሙን የሰጠኝ እግዚአብሔር፣ ጤናዬን የመለሰልኝ እግዚአብሔር፣ ለልጆች ሰላሙን የሰጠኝ ጌታ ያመስግኑልኝ። ክብር ለኢየሱስ። ሃሌሉያ። እሺ እዛ ጋር አለ ምስክርነት። ማን ነው? እሺ ለእግዚአብሔር ይሁን። ጭንቅላቴን ከጭንቅላቴ እስከ ጥፍሪ ድረስ ነበር የሚያመኝ። ሰውነቴን ያቃጥለኛል በጣም። ጀርባዬን ሁሉ ይዞ ነበር። አሁን ቅድም የሆነ ስሜት ይሰማኝ ነበር ጸሎት ሲደረግ። አሁን ግን የለም። ጀርባዬ አሁን ለቆኛል። ጭንቅላቴ ውስጥ ነው ትንሽ እንትን የሚልኝ፣ ያቃጠለኝ ነው ውስጡን ሁሉ። በጣም ጭንቅላቴ ውስጥ የሚተራመስ ነገር አለ እና አሁን በጣም ደህና ነኝ፣ እግዚአብሔር ይመስገን ከበፊቱ። ክብር ለእግዚአብሔር። አሁን ተወሽ፣ ጭንቅላትሽን ትተውሻል። አሁን ጭንቅላቴ ውስጥ ትንሽ እያቃጠለኝ እየተራመሳል ነገር እንደሚል ጌታ በኢየሱስ ክርስቶስ ስም የሚያቃጠል ነገር ከላዋ ላይ ይነቀል።
በኢየሱስ ስም ተነቅሎ ይሂድ። አሜን። ጌታ በኢየሱስ ስም አሜን። እዛ እቴ እሺ አው መስክርሻል አይደል? አው መስክርሻል። እግዚአብሔር ይባረክ። እንግዲህ ይበቃል። አሁን ጌታ የጌታን ስራ አይተናል። ሌላ አለ ተጨማሪ? ጆሮ ነው የሚያመው? እሺ ና ወደዚህ። ጆሮ የደረቀ ሰው ጆሮ የማይሰማ ሰው ካለ ወደዚህ ምጣ። ጆሮ ያይሰማ የሚል ሰው አለ ወይ? አንድ ጆሮ ወይ ሁለት ጆሮ? እሺ እናንተ ጣታችሁን ጆሮ የማይሰማው ጆሮ ላይ አድርጉ። የማይሰማው እጆቻችን ዘርጉ። ጸልያለን። ሃሌሉያ። ጌታ ኢየሱስ ስም ይባረክ። እናመሰግናለን። ጂዳና ደንቆሮ መንፈስ በጌታ በኢየሱስ ስም የተነቀለ ይሁን። ይህ በሽታ ኃይል ሁሉ ይነቀል። አንተ ጆሮ በኢየሱስ ስም ተፈታ ተከፈት በኢየሱስ ስም አሜን። አሁን ሁለቱን ጆሮ የምትሰሙ ሲጃችሁን አውጡና ሲሰማችሁ እንደሆነ እናንተ እንደውም ወደዚህ ነው እስቲ በዛ በኩል ዝሩና ነው ወደዚህ። ጆሮ ማይሰማ ወደዚህ ምጣ። እሺ ያ ወደዚህ ነው። ተጸልዩዋል። እኛው ጆሮ ነው የማይሰማው። ሁለቱን ያችሁን የማይሰማው ጆሮ ላይ አድርጉ። ሁላችን እጆቻችንን ዘርጋ። በጌታ በኢየሱስ ክርስቶስ ስም ስልጣን ይህ ጆሮ ተፈውሷል። በኢየሱስ ስም ተፈውሷል። ፈውስ ሆኗል። በኢየሱስ ስም ሽፍትን ወደዛ ዙርና ወደዛ ዙር። ሰማን እጅኛውን ተናርከለት። ኦ አውጣው እንጂ እሱ ሰማን እንደዛው ነው። አይሰማኝም እንትና ጌታ በኢየሱስ ስም ይሄ ጆሮ ይከፈት። በኢየሱስ ስም ይከፈት። ሰማል። በፊትም ትንሽ ይሰማኛል። ሰማል። በተለይ ቀኙ ይሰማል። ይሰማል። ይሰማኛል አሁን። ሰማል። አዎ በፊትም ጨርሶ ይሰማል። ኢየሱስ በል እስቲ። ኢየሱስ አሜን። ኢየሱስ ኢየሱስ በል። አሜን። ሰማል። ይሰማኛል። ሰማሃል? ይሰማኛል። አንድ በል። አዎ ሰማኛል። አንድ በል። አንድ። ሁለት በል። ሁለት። ሶስት በል። ሶስት። አራት በል። አራት። ኢየሱስ ጌታ ነው። አሜን። ተፈውሷል። ሁለቱም አይሰራም። ጌታ በኢየሱስ ስም ይሄ ጆሮ በኢየሱስ ስም ይከፈት። ሰማሃል? ሰማሃል? ራኬ ሰማሃል? ራኬ ነው። ሰማሃል? ያማረኝ ነው። ቆንቋችንም ሲማባሉ። እሺ ሲማባሉ። አዲ ምን ሰማሃል? ራኬ በከፈተልኝ ጌታ በከፈተልኝ። ያማረኝ ማን አለ የሚችል ሰው አለ? እሺ እስከዛው ድረስ ያንተም አውጣው። እጆቻችን ዘርጉ ወደዚህ። ቻርማ አይሰማ? ኢየሱስ ድም የፈውስ። በኢየሱስ ድም ይፈውስ። በዲህኛውን በደንብ ያዘው። የሚሰማውን ያዝ። የሚሰማው የትኛው? አይሰማ። ለቱም አይሰማ? አይሰማ። ሰማን? አይሰማ። አይሰማም። አይሰማ ስለ አይሰማኝ ደምባቸው ነው እንደሱ ነው የሚሉት። አምኑም ሰማህ? ሰማህ? አንድ በልስቲ
ሁለት በል አንድ በል አንድ በል ምን አለ አይሰማህም? በጌታ በኢየሱስ ክርስቶስ ስም ስልጣን በኢየሱስ ስም ይፈወስ። ሰማሃል? አዎ ሰማሃል። ሰማሃል? አዎ አንድ በል አንድ ኢየሱስ በል ይሰማሃል? ሰማሃል? አይሰማሃል? አይሰማሃል? በጌታ በኢየሱስ ክርስቶስ ስም በኢየሱስ ስም ይፈወስ። ይሰማሃል? አይሰማም? ይሰማሃል? ስል ታዲያ አይሰማም ትላለህ? ይሰማሃል? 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 አይሰማኝም ይላል። ይሰማሃል? ስለ ይሰማሃል? አዎ ስለ አሁን ይሰማሃል። ኢየሱስ በል እስቲ። ኢየሱስ ጌታ ነው። ጌታ ነው። ሃሌሉያ! ክብር ለኢየሱስ! ክብር ለኢየሱስ! እሺ፣ የትኛው ነው ይችላል? ይሄኛው ነው ይችላል? ይጮ መጮህ ነው። ጌታ በኢየሱስ ክርስቶስ ስም ስልጣን ይሄ ጆሮ ይፈወስ። በኢየሱስ ስም ተፈውሷል። እስቲ የሚሰማው ጆሮ ይሄን ይሰማል? ይሰማል። ያዘው በደም በጣት በደም ወደ ውስጥ አስቀብተ። ይሰማል? ይሰማል? አይሰማኝ። ይሰማል? ይሰማል? ኢየሱስ በል እስቲ። ኢየሱስ አይሰማኝም። ኢየሱስ በል። ኢየሱስ አይሰማኝም። እንዴ? ኢየሱስ አይሰማኝም። ኢየሱስ በል። ኢየሱስ በል። አይሰማም። አይሰማም? ይሄ ይሰማል። አዎ፣ ይሄ ሲዞ አይሰማኝም። ኢየሱስ በል። ይሰማኛል። ይሰማኛል። ይሰማል። ይሰማኛል። እስቲ ክብር ለጌታ ለኢየሱስ ክርስቶስ። ክብር ለጌታ! ክብር ለጌታ! ሃሌሉያ! እግዚአብሔር ይባርክ። ጆሮሽ አይሰማም? ሁለቱም በጌታ በኢየሱስ ክርስቶስ ስም እሳት እሳት የእግዚአብሔር እሳት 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 ምን ለናትሽ? እምነቷ ለናቷ ነው። እግዚአብሔር ይባረክ። እንደምነትሽ ይሁንልሽ። ጌታ እናትሽን ፈውሷል። አሜን። ተባረኩ። እግዚአብሔር ይባርካችሁ። እሺ፣ አሁን ራሶቻችን ዝቅ አድርገን ጸልይ ያለን ጌታ ቃሉ እንዲባርክልን። ጌታ ኢየሱስ ሆይ እናመሰግናለን፣ ወገኖቼን ስለፈወስክ፣ ስለዳሰስካቸው፣ ስለነካቸው ስምህ ይባረክ። ስለተፈወሱ ሰዎች እናመሰግናለን። ጌታ እግዚአብሔር ሆይ አሁንም ቅዱስ የሆነውን ቃልህን አንተ እንሆ ስጠን። ጌታ ሆይ በእኔ አንደበት ተናገር፣ በእኔ አእምሮ አስብ፣ አንተ በእኔ ውስጥ ንገስ። በጌታ በኢየሱስ ስም አሜን። ጌታ የተመሰገነ ይሁን። አንድ ነገር ማለት ፈልጋለሁኝ። ቅድም ስለ ሀገራችን ሲጸለይ በጣም ደስ አለኝ። በስልጣን ነው የተጸለየው እና እግዚአብሔር ትልቅ አምላክ ነው። ለኔና ለእናንተ ትልቅ ስልጣን ሰጥቶናል። አንዳንዴ የክርስቲያኖች ወይም የቤተ ክርስቲያን ትልቅ ችግር ምንድን ነው ብትሉኝ፣ አለማወቅ። አለማወቅ በጌታም ሲናገር ሕዝቤ እውቀት ከማጣቱ የተነሳ ምን ብሏል ይላል? ጠፍቷል። ምንም ስላጣ አይደለም፣ ነገር ግን እውቀት ስላጣ ነው። እና አንዳንድ ጊዜ ስንመለከት ብዙ ነገሮች የእኛ ኃላፊነት የእኛ ስልጣን ሆኖ ሳለ ወደ ሌላው ሰው ነው የምንወስደው። ስለ ሀገራችን ችግር ለምሳሌ ለምን እከሌ እንዲህ አያደርግም፣ መንግስት ለምን እንደዚህ አያደርግም፣ እንደዚህ እንደዚህ አያደርግም እያል ብዙ እናወራለን። እኛ ግን እንደሱ እንድናወራ አይደለም የተሰጠን። የተሰጠን ያን ሁኔታ መለወጥ የሚችል የእግዚአብሔር ህዝብ ብቻ እንደሆነ ተረድተን በተሰጠን ስልጣን እርምጃ በምንወስድበት ጊዜ ለውጥ ማየት እንችላለን።
ተመልከቷው ያገራችን ችግር የተሰጠው ለማንም አይደለም። የፖለቲካ ሰዎች አሉ፣ ሌሎችም አሉ፣ የራሳቸው ድርሻ አላቸው። ነገር ግን የእግዚአብሔር ግን የሚያውቀው ቤተክርስቲያን የቤተክርስቲያን የእግዚአብሔር ስልጣን የእግዚአብሔር እጅ የእግዚአብሔር ኃይል በሙሉ ያለው ቤተክርስቲያን ላይ ነው፣ ክርስቲያኖች ላይ እኛ ላይ ነው ያለው። ኢንቨስት ያደረገው በመስቀል ላይ ህይወቱን አሳልፎ የሰጠው እና ያንን ስልጣን ከጠላት ከዲያብሎስ ተቀብሎ ለኛ ነጥቆ ማለት ነው ለኛ ሊሰጠን ነው። በሰማይና በምድር ስልጣን ተሰጠኝ እንደሆነ ደግሞ ለእናንተ ሰጠዋቸዋል። እዚህ ብዙ ስልጣን ተሰጥቶናል እና በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ ይላል በስሜ የተጠራው ህዝብ የእግዚአብሔር ህዝብ ማን? በስሙ የተጠራ ህዝብ ማን? እኔ ነኝ። አንቺ ነሽ። አንተ ነህ። እርሶ ነዎት። እኛ ነን። ስለኛ ነው የሚናገሩ እግዚአብሔር ምን ይላል? ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ ምን ላለው እሰማለሁ ኃጢአታቸውን ይቅር ላለው ምድራቸውንም ምን ላለው የምድር ፈውስ ምን ፈልግ ከሆነ ከሌላ ሰው አይደለም መጠበቅ ያለብን ከራሳችን ለኛ ነው የተሰጠው። ቤተክርስቲያን የገሃነም ደጆች አይችሏት። ይህን ህዝብ ወንድማማች የሚያተረማምሰው ምንድን ነው? ሰይጣን አይደለም? አጋንንት አይደለም? አጋንንትን ማን ሊያስረው ይችላል? የትኛው የጦር ሰራዊት ነው የሚያስረው? ንገሩኝ እስቲ። የትኛው በየትኛው ሚሳይልና ሮኬት ነው የሚመታው? ያለው እሱን ማሰር የሚችል ጥግ ማስያዝ የሚችል ወደ ጥልቁ መወርወር የሚችል ክርስቲያን ብቻ ነው። ቤተክርስቲያን ብቻ ናት። እዚህ ይሄንን ግን አምነን ማድረግ አለብን። ሰው ካመነ የማያደርገው ነገር የለም። ለሚያምን ሁሉ ይቻላል ይላል። ኤልያስም እንደኛ የሆነ ሰው ነበር ይላል። ነገር ግን ሰማያትን ዘጋ። ሰማይ መዝጋት ቀላል ነው እንዴ? የእግዚአብሔር ስራ ነው። ሰማይን ማንም ሊዘጋ አይችልም። ነገር ግን የእግዚአብሔር ልጆች የእግዚአብሔርን እጅ ያንቀሳቅሳሉ በእምነታቸው። ሰማይ ይዘጋ ብሎ ሲናገር ሰማይ ዘጋ። ኢያሱ ፀሐይ ትቁም ሲል ፀሐይ ቆመች። ሰማይ ይከፈት ሲል እንደገና ተከፈተች። ዝናብ ይዝነብ ሲል እንደገና ዘነበ። እግዚአብሔር አድሎ የለም። ለማንም ይሰራል። ለአመነ ሁሉ ይሰራል። እኔ ከአንድም ብዙ ጊዜ ዝናብን በጸሎት ያቁም ያለው ታምኑም ባታምኑም እርግጠኛ ነኝ ብዙ አማኞች ናችሁ ታምናላችሁ። አንድ ጊዜ ከመሰረተ ክርስቶስ ጋራ በሚሊኒየም ጊዜ ኮንፈረንስ አዘጋጅተን ነበር። ያዘጋጀነው በእንትን ነው በስቴዲየም ነበር ያዘጋጀነው። እና ስቴዲየም የዝናብ ወራት ስለነበረ ይዘንባል። እኛ ከአሜሪካ የመጣነው ማክሰኞ ነው። ከማክሰኞ ጀምሮ ኤቭሪዴይ ይዘን ስለዚህ አርብ ላይ ነው ቅዳሜ ላይ እየዘነበ እያለ እኛ ትሪቡን ውስጥ ነበርና ዝናብ አይነካንም። ነገር ግን ፑልፒቱ ያለው እዛ ዝናቡ ያለበት ጋር ነው። አሁን ኃይለኛ ዝናብ እየዘነበ ስለሆነ ፓስተር ባሉበት ቦታ ሆነው የእግዚአብሔርን ቃል ያቀርባሉ አለ። እኔ ደግሞ ማይኩን ተቀበልኩና ኤልያስ 3 ዓመት ተኩል ዝናቡን አቁሟል። እኛ ደግሞ ለ3 ቀን ማቆም አያቅተንም። ምክንያቱም እግዚአብሔር የሰውን ፊት አይቶ አይደለም። የኤልያስ አምላክ አምላካችን ነው። እግዚአብሔር ስራውን አያበላሽም። እዚህ የሚሰበከው ወንጌል የእግዚአብሔር ወንጌል ነው። ስለዚህ ከኔ ጋራ እመኑና አብረን እንጸልያለን ብዬ ጸልይ። ስንጸልይ ምንድነው ያልኩት? ይሄ ዝናብ በ10 ደቂቃ ውስጥ እንዲቆም አገልግሎቱን ጨርሰን እስከምንሄድ ድረስ እንዳይዘን ብዬ ጸልይ። አሁን ስለጸለይኩኝ ዝናቡም ስለሚቆም እንሂድ ብዬ ወደ ፑልፒቱ ሄድን። ጥላ ይዘውልኝ ሄድን። እጄ ልክ መጽሐፍ ቅዱሴን ጥቅሱን አንብቤ ስጨርስ ቀጥ ብሎ ቆመ። ያ አገልግሎቴን አገለገልኩ። ማግስቱም አገለገል
ምስክርነት ሰጥተን ምን ብለን ሁሉ ነገር ከጨረስን በኋላ መኪናው እስከብቼ ልክ ሰባው ሲያልቅ መስነብ ጀመረ። ይህ ብቻ አይደለም። በትንሽ ስቱዲዮም እንደዚሁ ሳገለግል እንዲሁ ዝናብ ነውና ዛሬ ምንም ማድረግ አንችልም ባላይ እንችላለን ወንበሩን ጠራርኩ ግዴለም እግዚአብሔር ያቆማል አልኩ። ሄድን ፓስተር ሽፈራው ያቃል እሱ ነበር ያዘጋጀው እና ዛይር ጸለይኩ ቆመ። ድራሚ ሳገለግል እንደዚሁ ኃይለኛ ዝናብ በተራራው ይመጣ ነበር እና ከዚህ የሚመጣ ዝናብ ማቆም የለውም ብሎ ህዝቡ መሸሽ ሲጀምር ስቴዲየሙን ለቆ ሲሄድ እኔ ጠራዋቸውና ኑና ይቆማል ጸልያለን እና ቆመዋለን አልኳቸው። መጡ ጸልይ ሲጸልይ ዝናቡ እኛን አልፎ በዛ በኩል ዞሮ ሄደ እና ቀስተ ደመና ወጣ። እኔ ሁለት ቀስተ ደመና ሲወጣ ይቻላል ከዛን ቀን ሁለት ቀስተ ደመና ወጣል። ምን ለማለት ነው? እግዚአብሔር ስልጣን ሰጥቷል። ግን ይሄ ስልጣን መጠቀም የሚችለው በክርስቶስ ማን መሆኑን ያወቀ ስልጣን መቀበሉን ያወቀ ስልጣን የሰጠው ማን እንደሆነ ያወቀ ሰው በስልጣኑ መጠቀም ይችላል። በምድር ላይ ለምሳሌ አንድ ጀነራል አንድ ወታደርን ወይም መቶ አለቃን ሊያዘው ይችላል። ካፉ በሚወጣው ቃል ሂድ ቢለው ይሄዳል ና ቢለው ይመጣል። ለምን? ጀነራል ስለሆነ ስልጣን ስላለው። የኔና የእናንተ አምላክ ሰማይና ምድርን የሚገዛ ጌታ ነው። ይሄ ቃል የህይወት ቃል ካፉ የወጣ ቃል ትችላላችሁ ካለ እንችላለን። የሚያቅተን ነገር ምንም የለም። ያ ጀነራል እኮ ማንም አይደለም እንደማንኛውም ሰው ነው ተራ ሰው ነው። ግን ጀነራል የሆነውና ማዘዘ ቻለው ምንድነው ከሱ በላይ የሆነ ባለ ስልጣን ስለሾመው የስልጣን ሰጠቻለው ስላለው ያ ስልጣን በህይወት መስራት ጀመረ። እኔና እናንተም እግዚአብሔር ናችሁ የሚለን ነገር ነን ብለን ተቀበለን ሰጥቻቸዋለሁ የሚለን ነገር ተቀበለን በዛ ነገር መንቀሳቀስ እንጀምር ብዙ ታምርና አሁን የሀገራችን ጉዳይ የቤተ ክርስቲያን ጉዳይ ነው። ቤተ ክርስቲያን ስልጣን አላት። ጌታ ኢየሱስ ክርስቶስ በሉቃስ 10:19 ላይ እንዲሁ ስልጣን ሁሉ ሰጠዋችሁ እባቡንና ጊንጡን ትረግጡ ዘንድ ስልጣን ሁሉ ሰጠዋችሁ የሚጎዳችሁ አንዳች ነገር የለም አለ። እናስም ይችላል ከኛ ማንነት አይደለም ነገር ግን ከሰጠን ማንነት ከሾመን ማንነት የተነሳ እንደ እግዚአብሔር ሰዎች ባለስልጣኖችም ሆናችንን ማወቅ በጣም አስፈላጊ ነው። አሁን እኔ እዚህ ለእናንተ በመጸልይበት ጊዜ መጸልየው በራሴ ኃይል አይደለም። እኔ ምንም ነገር የለኝም። ቢያምኝ ራስ ምታት እንኳን ራሴን መፈወስ አልችልም። ነገር ግን ጌታ ምን አለ? በእኔ የሚያምን እኔ የማደርገው አይደለም እኔ ከማደርገውም የበለጠ ሊያደርግ ይችላል ብሎ ተናገረ። አንድ ነገር ልንገራችሁ። አይዳሆሳ የሚባል አንድ ናይጄሪያዊ ሰው ነበረ። እግዚአብሔር ሰው አሁን ወደ ጌታ ሄዷል እና ጌታን ተቀበለ። በአንድ ቤተክርስቲያን ውስጥ ገብቶ ጌታን ተቀብሎ ሰውየው ሲሰብክ ሲሰማ ስልጣን ተሰጥቶናል የሞተ ሰው ማስነሳት እንችላለን እያለ ሲናገር ሰማ። እሰውዬ ተቀበለ እንዳል አላ ሰው ሁሉ ልጭ ብሎ ሲወጡ ሶዳላ ቀረና ፓስተር እኔ አሁን ጌታን ተቀብያለሁ ክርስቲያን ሆኛለሁ የሞተ ማስነሳት ይችላልው አሉ። እምነት ካለ ትችላለህ አሉ። በቃ እሺ ብሎ በማግስቱ ጓደኛውን ይዞ በብስክሌት የሞተ ሰው ፍለጋ ሄደ። አይገርማችሁ እውነተኛ ታሪክ ነው እኮ። ሄደ አንድ ቦታ አገኘ። ሲያገኝ ያለቅሳሉ ምን ይላሉ ቆይ ግዴለም እናንተ አታልቅሱ ነው ያስረሳዋለሁ አለ። ሄደ በኢየሱስ ክርስቶስ ስም ተነሳሉ ተነሳሉ አልተነሳም። ከዛ በኋላ ተመልሶ ሄደ። በማግስቱ ደግሞ ጓደኛውን ጠራና እንሂዳለ ደግሞ ሌላ ቦታ ሄዱ። ሄዱ እንደዚሁ ሲለቀስ አንድ ቦታ ደረሱና ግዴለም ምን ያስረሳዋለሁ አለ። በኢየሱስ ክርስቶስ ስም ተነሳለ አልተነሳም። በኋላ በሶስተኛው ቀን እንሂድ ሲለው አይ አንተ መሳቂ አርገኛል ለካ አንተ ጋር አልሄድም አለ። ትሮም ቢሆን እሱ ነበር ያዘው እና ብቻውን ሄደ። የስምንት ዓመት ልጅ ሞታ ቤተሰብ ሁሉ ያለቅሳል ምን ይላሉ ግዴለ ምን ያስነሳታል አለ። ሄደና በኢየሱስ ክርስቶስ ስም ተነሽ ሲላት ብድግ ትላለች።
በህይወት ትኖራለች። ያ ሰው በደም በመንግስት ማነው በሆስፒታል ሞተዋል የተባሉ 11 ሰዎች ከሞት አስነስተዋል። አይዳውሳ 5000 ቤተክርስቲያን ተክሏል። በጣም የታወቀ ሰው። እኔ ራሴ ብዙ ጊዜ እሱ መጣ ሲባል አሜሪካ ይሄድኩኝ በቃ ደስ ይለኛል። ድግግሩ ምኑ እምነቱ ና እምነት ቢኖራችሁ ይሄን ተራራ ተነቅለህ ወደ ባህር ተወርወር ብትሉት ይወረወራል። ተራራ እንኳን ማዘዝ የምትችሉበት እምነት ብቻ ይኖራችሁ እንጂ የማትችሉት ነገር የለም አለ። ተራራ ሲል በርግጥ ተራራ ምንም ቢወረወርም ለኛ የሚጠቅመን ነገር የለም። ተራራ ማለት ወደፊት ስንሄድ ወደ ደስናችን እንዳንደርስ ፊታችን የሚጋረድ ነገር። በሽታ ሊሆን ይችላል፣ ችግር ሊሆን ይችላል፣ ማጣት ሊሆን ይችላል፣ ሰዎች ሊሆኑ ይችላል፣ የተለያየ ነገር። ግን እነዚህ ተራራዎች በፊታችን የቆሙት በጌታ በኢየሱስ ክርስቶስም ገለል እንዲሉ ማድረግ እንችላለን። የሚያስፈልገን አንድ ነገር እምነት። እምነት ቢኖራችሁ አለ ክራይቴሪያው ስሙ፣ ሌላ ነገር አለ። እምነት ቢኖራችሁ በቃ እዚህ እግዚአብሔር ሕዝብ የሚታወቀው በእምነት ነው። አማኞች ተብለን ነው የምንጠራው። እምነታችን ገደብ የለው። የኔና የናንተ እምነት በሰፋን ባደገ ቁጥር ምን ይሆናል? የሚሰራው ስራ እየበዛና እየሰፋ ይሄዳል። እዚህ በአገራችን ጉዳይ ላይ አሁን ለማንም ማታ ከሌ እንዲህ ቢያድርግ ከሌ እንዲህ አይደለም፣ አንተ ነህ ማድረግ ያለብህ። እግዚአብሔርን ፊት ፈልግ፣ ከኃጢአት ተመለስ፣ እዘዝ፣ ሰይጣንን እዘዝ። በአየር ላይ ያሉትን ሁለት ሆናችሁ ተስማምታችሁ የምታስሩትን እኔ አስራለሁ አለ፣ የምትፈቱትን እኔ እፈታለሁ። ከዚህ የበለጠ ምን ስልጣን ይስጠን? አጋንንትን አስወጡ አለ፣ አጋንንትን እዘዟቸው አለ። ይህ የሚያተራምሱትን ባልና ሚስት የሚያጣለው አጋንንት ነው። ስንት ባልና ሚስቶች ተጣሉ፣ በምን ምክንያት እንደሆነ ያውቁም። እኔ በቤተ ክርስቲያን ውስጥ ለብዙ ጊዜ አገልግያለሁ እና ብዙዎችን ባልና ሚስት የተጣሉትን ካውንስል አድርጌያለሁ። ስትጠይቋቸው ምን ሆነሽ ነው? አይ እኔ ከእሱ ጋር አብሬ መኖራችን እንደዚህ ነው እንደዚህ ነው፣ መፋታት ነው የምፈልገው። እሱ ስጠይቅ እኔ ከእሷ ጋር መኖራችን እንደዚህ ነው እንደዚህ ነው። ለብቻ ግን ስትጠይቋቸው ይዋደዳሉ፣ ፍቅር አላቸው። ግን ለምን እንደሆነ አያውቁም። አንዱ የሚናገረውን ሌላው አይቀበልም። ያልገባቸው ነገር ምንድን ነው? ፐርቨርቲንግ ስፒሪት አለ ማለት የሚያጣምም ጠማማ መንፈስ የሚባል አለ መጽሐፍ ቅዱሳችን ውስጥ። ይሄ ጠማማ መንፈስ የሚያደርገው ነገር ምንድን ነው? አንዱ ሰው ሲናገር አንድ ነገር ያኛው የሚሰማው ሰው እንደሌላ አድርጎ እንዲሰማው ነው የሚያደርገው። እዚህ ሚስት ጥሩ ነገር ስትናገር ባል የሚገባው በሌላ ነገር ነው። ለምሳሌ እንደው ወድሻለሁ ብሎ የማያውቅ ባል እንኳን እንደው እንደምንም ብሎ በቃ ሚስቱን እኔ ወድሻለሁ ቢላት ሰይጣን በዚህ በኩል ደግሞ አሁን ያሾፍብሽ ጀመር ይላታል። ደግሞ ማሾፍ ጀመርክ እንዴ ትለዋለች። ይኸውና በዚህ በኩል ይመጣል። እኔ ድሮ ማትቀበልህም ብያለሁ እኮ ዝም ብለህ ነው እንጂ። ይሄ በመካከል የሚሰራ መንፈስ አለ። እውነቴን ነው የምላችሁ፣ ጠማማ መንፈስ ይባላል። አንዳንድ ጊዜ ደግሞ አገልጋዮች ለምሳሌ ኢቭን ስብከት እንኳን ከዚህ ስብ ሲሰበቅ የጠማማ መንፈስ እያሰርን ነው። አለበለዚያ ለሰዎች አጣሞ ቃሉን ስለሚናገራቸው ከመባረቅ ይልቅ በቃ እንደዚህ ማለት ሁሉ እንደዚህ ያለው ለምንድን ነው እንደዚህ ያደረገው ምናምን ብሎ ነው የሚሄዱት። ምክንያቱም ጠማማ መንፈስ ይሰራል። ማንኛውም ሰው ስለዚህ ስለማያውቁ ሰዎች በምን ምክንያት እንደሚጣሉ ሰይጣን መሀከላቸው እንደገባ ስለማያውቁ ይከራል ጥላቸው። ከተጣሉ በኋላ ከተለያዩ በኋላ እንደው ትዳሪ ለምንድን ነው እኔ እኮ ምንም እንደሆነ አላውቅም ምናምን እያሉ ግራ እንደተጋቡ ይኖራሉ። አንድ ጊዜ ፓስተር ቾ ሲናገሩ፣ ፓስተር ቾ የሚባሉም ለማታውቋቸው ሰዎች ኮሪያ ቸርች ትልቁን በዓለም ላይ አንደኛ የሆነውን ቤተ ክርስቲያን የሚመሩ የነበሩ 750 ሺህ አባል ነበራቸው። አሁን ወደ ጌታ ሄደዋል። እና እሳቸው ሲናገሩ ምን አሉ? ኳየሮች ባልና ሚስቶች ነበረዋል። በቃ ሁሌ እጅ ለእጅ ተያይዘው ጋውናቸውን እየለበሱ በቃ እንትን ነው የሚሉት።
ቸርች ያገለግላሉ ደስተኞች ናቸው። አንዴ ስልክ ደውሉና ና ዳጋባህን አፋታናሉኛ እና ከዛ በኋላ መጥቼ ምንድነው ስል እሱ ከሷ ጋራ ነው ይብል እሷም ከሱ ጋራ በቃ መጫጫ ሆነ። ከዛ ጌታ ሲጠይቀው የጠማምነት መንፈስ ማከላቸው ገብቶ ነው አለኝ። ከዛ ጃችሁን ስጡኝ ብዬ የሷን እጅ በዚህ የሱን እጅ በዚህ ይዤ የጠማምነት መንፈስ በጌታ በኢየሱስ ክርስቶስ ስም ከዛሬ ጀምሮ በዚህ ትዳር እንዳትሰራ በየስገስጽ እሷም ማልቀስ ጀመረች እሱም ማልቀስ ጀመረ። ከዛ ሁለቱን እጅ እጃቸውን አያይዤ ቀስ ብዬ ወጥቼ ሄድኩ። እንደ ልማዳቸው እሁድ እጅ ለእጅ ተያይዘው መጡ። አያቸው አለማወቅ የስንት ትዳር ፈረሰ። ስንት ጓደኛሞች የሚዋደዱ ተጣሉ። አገልጋዮች እርስ በርሳቸው ተነካከሱ። ለምን እንደሆነ ግን አያውቁ። መንፈስ ይሰራል። ስለዚህ እውቀት ማጣት ህዝብን ያጠፋል።